በትግራይ ላይ በተካሄደው ደም አፋሳሽ ጦርነትን ተከትሎ በትግራይና በኢትዮጵያ መንግስት መካከል በፕሪቶሪያ በተደረሰው የሰላም ስምምነት ወገን ከስደት መሬታችን ከወረራ ይታደግልናል ብለን ተስፋ ብናደርግም አሁንም ድረስ ስቃይና ስቆቃ ሊያበቃና መሬታችንም ከወራሪዎች ነጻ መሆን አልቻለም ሲሉ ጣቢያችን ድረስ መጥተው ድምጻቸው ያሰሙ የኢሮብ ብሔረሰብ ተወላጆች ገለጹ። ፕሪቶሪያ ስምምነት ከተፈረመ በኋላ እኛ ተስፋ አድርገን ነበረው ያው መሬታችን ተመልሶ ህዝባችንም ተመልሶ ከህዝቡ በሰላም የሚኖርበት በደህና ገብቶ በሰላም የሚወጣበት ኖሮ ይኖራል ብለን ነበር ተስፋ ያደረግ ነው። ይሄ እስካሁን ምንም የተደረገ ነገር የለም። አገራችን አካባቢያችን ነጻ ይሆንልን ሰላም ነው የምንፈልገው። ከማንም ጋር ጠብ የለም። የኢሮብ ህዝብ ከኤርትራ ህዝብ ጋር ምንም ችግር የለም። ከአፋር ህዝብ ጋር ችግር የለም። ከአማራ ከማንም ጋር እኛ ባለንበት በሰላም መኖር ነው የምንፈልገው። በሰላም ወጥተን በሰላም እንደገባ ማንም የደረሰ የለም። ወደ ኤርትራ አልሄድንም፣ ወደ ሌላ አልሄድንም። መጡብን አለን እዛ እያለቅን ነው። ለምን የኢሮብ አካባቢ ከኤርትራ ጋር አዋሳኝ በመሆኑ ላለፉት በርካታ አመታት ከጦርነት ስጋት ያልወጣ ህዝብ ነው ያሉት የኢሮብ ተወላጆች፣ ይባስ ብሎ አሁን ደግሞ በትግራይ ላይ በተካሄደው ጄኖሳይዳዊ ጦርነት ህዝባችን እያለቀ ንብረታችን በአምባገነኑ የሻዕቢያ ሰራዊት እየተዘረፈና እየወደመ መሬታችንም ተቆጣጥሮ በህዝባችን ላይ ሁሉም አይነት ግፍና በደል እያደረሰ እንዲሁም ከወባና ክልከላ ውስጥ ይገኛል ሲሉ ምሬታቸውን ገልጸዋል። ህዝቡ የነበረበት በሙሉ ንብረቱ ተወስዶ የሚገደል ተገሎ የሚደፈሩ ሴቶችም ተደፍሮ አሁን ያለም ህዝብም በጣም በመጥፎ ሁኔታ መንገድም የለም፣ መብራትም የለም፣ ስልክም የለም። በምንም መልኩ የምንተገናኝበት በሌ የሌለበት በከባድ ሁኔታና ኑሮ ያለ ያለፉት 3 አመታት በጣም በቃላት መግለጽ የማይችል ግፍ እና በደል የደረሰም ያለ ህዝብ ነው። እኛ አሁንስ ገና በክባና በችግር ውስጥ ነን ያለ ነው። መውጫ መግቢያ የለም። የተዳደረ ድርጅቶች ወደ እኛ መድረስ አይችሉም። መንገድም ተዘግቷል። ሰላምም የለም። ሴኩሪቲ ድህነት ስለሌለ አይመጡም፣ አይሄዱም። ስለዚህ ህዝባችን እያለቀ ነው። እነዚህ የህዝቡን ስቃይና ስቆቃ ይብቃ ሲሉ ድምጻቸውን ለማሰማት በጣቢያችን የተገኙት የብሔረሰቡ ተወላጆች የትግራይ ጊዜያዊ መስተዳደርና የፌዴራል መንግስት እንዲሁም የዓለም መንግስታትና ስለ ሰብአዊ መብት ይገደናል የሚሉ ሁሉም የሰብአዊ መብት ተቆርቋሪ ተቋማት የኢሮብ ህዝብ እንደ ህዝብ ከመድረገጽ ከመጥፋቱ በፊት ሊታደጉት ይገባል ሲሉም ነው የተማጸኑት። ለማይኖሪቲ ግሩፕ የምንቋቋም እንሰራለን የሚሉ ካሉ ከዚህ ህዝብ አሁን መደረስ ያለበት ለዚህ ህዝብ ነው ብዬ ነው የማምነው። እና እኔ የማደርገው ጥሪ የትም ያለው ሂውማን ራይትስ ኤን ገቨርንመንት ናን ገቨርንመንት ኦርጋናይዜሽንስ ይህን ህዝብ ያለበት ሁኔታ ተረድቶ ይህንን ህዝብ እንዲያግዙ፣ እንዲረዱ፣ እንዲከላከሉም ጥሪ ነው የማቀርበው። እግዚአብሔር ሰጠን አገራችን የኢሮብ መሬት የእኛ ስለሆነ ቶሎ የሻዕቢያ ወታደር ከመሬታችን እንዲወጣ የዓለም አቀፍ ድርጅቶች፣ የህብረት መንግስታት፣ የአፍሪካ አንድነት ድርጅት፣ የኢትዮጵያ መንግስት፣ የትግራይ ክልላዊ ጊዜያዊ መንግስት ይህን ህዝብ እንዳያልቅ፣ እንዳይጨን፣ እንዳይበታተን፣ እንዳልነበረ እንዳይሆን አሁን እኛ አውያ እያደረስ ነው እየጨሆን ነን።